ከዚህ በፊት እንዴት የዓለም አቀፍ የሮቦቲክስ ውድድር ላይ እንዴት መሳተፍ እንደምንችል የሰራነው ቪዲዮ ነበር እና በዛ ቪዲዮ ላይ ስለ አንድ ውድድር ነግሬያችሁ ነበር። ይሄም በፈርስት ግሎባል በተሰኘ ካምፓኒ የሚዘጋጅ ውድድር ነበር። ይሄም ውድድር ሰኔ 20 ይጀምራል ብያችሁ ምዝገባ ሊንኩን ዲስክሪፕሽን ላይ አስቀምጬላችሁ ነበር። በዛ መሰረት ሰኔ 20 ተጀምሯል። ደግሞ ምዝገባውን ጨርሰዋል ማለት ነው። እና ለዚህ ውድድር የተመረጡት ልጆች እዚህ የፈርስት ግሎባል ዋና ፔጅ ላይ ገብታችሁ ስታዩ እነዚህ ናቸው ማለት ነው። እነዚህ ልጆች ፈርስት ግሎባል ዋና ፔጅ ላይ ታገኙታላችሁ። እንዲሁ ደግሞ ዲስክሪፕሽኖች ከስር ይኖሩታል። ስለዚህ እነዚህ ልጆች ደግሞ ሮቦቲክስ ውድድር እንደመሆኑ መጠን ሮቦት ከውጭ ሀገር መጥቶላቸዋል። ስለዚህ በዛሬ ቪዲዮዎች ላይ ይዤላችሁ መጣሁት ለእነዚህ ልጆች የመጣውን የሮቦቲክስ እቃዎች አብረን ከነሱ ጋር አንቦክስ እያደረግን ያለን ማለት ነው። ስለዚህ ሮቦቱ ኢትዮጵያ ላይ ለመጀመሪያ ጊዜ የመጣ ነው። ይሄም ለእነዚህ ተወዳዳሪዎች ብቻ ተብሎ በስፔሻል መልክ የመጣ ሮቦት ስለሆነ ለየት የሚል አይነት ነው። ስለዚህ እሱን አንቦክስ እናደርጋለን ማለት ነው። አብራችሁ ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ስለዚህ ቪዲዮን ከመጀመራችን በፊት ይሄን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ስለዚህ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ ቻናል ለግዕዝ ቴክ አዲስ ከሆናችሁ ሰብስክራይብ ብላችሁ የደወል ምልክቱን ኦል ላይ ማድረጋችሁን አትርሱ ማለት ነው። ስለዚህ የምንጀምረው ከሮቦቱን ከካርጎ ሲያወጡ ነው። ይሄ ማለት አዲስ አበባ የካርጎ ጉምሩክ ከዛ ነው ሮቦቱ የሚመጣው ማለት ነው። ከውጪ እንደመጣ በፌዴክስ ነው የመጣው። ሮቦቱ እንግዲህ ይሄን ይመስላል ከመጣ በኋላ ማለት ነው። ይሄ እነሱ ጋር ነው ቤት ነው። እነሱ ጋር ቤት ውስጥ ከወሰዱት በኋላ ነው የተገናኘው ማለት ነው። ኪቱ ይሄን ይመስላል። ትንሽ ካርቶኑ ከዚህ በፊት ጉምሩክ ውስጥ ቼክ ሲያደርጉት ከፍተው ስለነበር ያን በትክክል አልታሸገም። ስለዚህ እንደምታዩት ነው የሮቦቶች እቃዎች በሁለት እቃዎች የመጣ ነገር ነው እና ውስጡ እነዚህን የመሳሰሉ እቃዎች ይዟል ማለት ነው። በዛኛው ቪዲዮ ላይ ካያችሁት ስለ ሬቭ ሮቦቲክስ እንደሆነ ነግራችኋለሁ። ፈርስት ግሎባል እነዚህ የመጣላችሁ እነዚህ ኪቶች የምታዩት ቪዲዮ ላይ የምታዩት ኪቶች በሬቭ ሮቦቲክስ የሚባል አይነት የሮቦት አይነት ነው። በውስጡ እንደምታዩት የተለያዩ ብሎኖች፣ ማሰሪያዎች፣ ላስቲኮች፣ ገመዶች እንዲሁም የተለያዩ ብረቶች ምናምን አሉት። ግን ያንዳንዱ ማየት ስለማይቻል ለብቻ አንዳንድ መታየት ያለባቸውን አሳያችኋለሁ። መጀመሪያው ድራይቨር ሀብ የሚለው ነው። ይሄኛው እንደምታዩት ቪዲዮ ላይ
ምንድነው ጥቅሙ? ሮቦቱን ከዋየርለስ ላይ አገናኝቶ ሮቦቱ በጆይስቲክ ነው የሚሰራው። ጆይስቲኩን ወደ በኋላ ላይ እናየዋለን። እሱን ከሮቦቱ ጋር ለማገናኘት የሚጠቅም አይነት ዲቫይስ ነው። ኢንተርኔት ይቀበላል። ዩኤስቢ ፖርቶች አሉት። ላይክ አንድሮይድ ታብሌት እንደ አንድ ታብሌት ነው። ስክሪን ነው የምትነኩት ከላይ ማለት ነው። ሚሞሪ ይወስዳል። እንዲሁም ከኋላ ባትሪ ማስገቢያ ያለው ማለት ነው። እንዲሁም ቻርጀር እና ኬብል አለው ማለት ነው። እና ጆይስቲክ ያልኳችሁ ይሄኛው ነው። ትንሽ ከኖርማል ጆይስቲክ ለየት ይላል፣ ግን እንደ የPS4 አይነት ስታንዳርድ ያለ ነው ማለት ነው። እና ኤክስቦክስ አይነት ፕሌይስቴሽን ሳይሆን የPS4 አይነት ፕሌይስቴሽን ጆይስቲክ ነው። ሮቦትን በጆይስቲክ ነው የምትቆጣጠሩት። በዛም ጆይስቲክ ለሱ ይባላል ማለት ነው። ሌላው ስክሪን ላይ የምታዩት ኤክስፓንሽን ሀብ ይባላል። ይሄ ጥቅሙ ምንድነው? ያው ከሮቦቱ ላይ የምትሰካካቸውን ሞተሮች፣ ሴንሰሮች ምናምን እዚህ ላይ ሰክታችሁ ነው ከሮቦቱ ጋር የምታገናኙ ፕሮግራም ለማድረግ ምናምን ነገር ማለት ነው። እዚህ ላይ ሰክታችሁ ከዛን ከሮቦቱ ጋር ታገናኙታላችሁ። ልክ እንደ ሮቦቱ ጭንቅላት ብላችሁ ማሰብ ትችላላችሁ፣ ግን ይሄ የጭንቅላቱ ኤክስቴንሽን አይነት ነው። ሜን ጭንቅላቱን በኋላ ታዩታላችሁ። ሌላው ይሄ ባትሪ ነው። ሮቦቱ የሚጠቀመው ባትሪ ነው። 12 ቮልት የሆነ ባትሪ ነው። እና የሮቦቱ ዋና ፕሮግራም የሚደረገው የራሱን ዋይፋይ የሚለቀው ከዚህ ላይ ነው። ይህም ኮንትሮል ሀብ ይባላል። እዚህ ላይ ነው ዋናው የምትሰኩት። ላይክ ኤክስፓንሽን ሀቡ ራሱ ከዚህ ላይ የምትሰኳቸው ገመዶች ካጠሯችሁ ቦታ ካነሳችሁ ኤክስፓንሽን ለማድረግ ነው የሚያስፈልገው። ዋናው ይሄን ኤክስፓንሽን ሀቡ ነው ማለት ነው፣ ኮንትሮል ሀቡ ነው። እና የተለያዩ ብዙ እቃዎች አሉት። እንደዚህ ብታይ የተለያዩ ጊሮች አሉት። ስፒድ ለመጨመር የሚሆኑ ብራኬቶች አሉት የተለያዩ። እንዲሁም ደግሞ ያው ሮቦቱን ስትሰሩ የተለያዩ ብረቶች ሊያስፈልጋችሁ ስለሚችሉ የተለያዩ አይነት ሳይዝ ያላቸው ብረቶች አሉ ማለት ነው። እነዚህ ብረቶች በራሳቸው ዲዛይን ያላቸው ናቸው። ብሎን ማስገቢያ ቀዳዳ የተበሳላቸው ምናምን ነው። ሌላው እዚህ ጋር በእጅ ያስኩት የሰርቮ ኪት ነው። ሰርቮ አርዲኖ ተጠቃሚ ከሆናችሁ ታውቁታላችሁ፣ ግን አርዲኖ ማታውቁ ከሆነ ሰርቮ ማለት ልክ እንደ ዲናሞ አይነት ሆኖ ትንሽ ላይክ ዲግሪ በዲግሪ የምትለኩት አይነት ነው። እስከ 270 ዲግሪ ይሄዳል ማለት ነው። ስለዚህ በዚህ ኪት ውስጥ ሰርቮ እንደምታዩት ሰርቮ እና ለሰርቮ የሚረዱ የተለያዩ ጊሮች፣ ብሎኖች፣ ኬብሎች፣ ብራኬቶች ምናምን ይዞ የያዘ እቃ ነው ማለት ነው። እነዚህን ሮቦቶች እናንተ በግላችሁ መግዛት የምትፈልጉ ከሆነ ደግሞ በቀላሉ ሬቭ ሮቦቲክስ ዋና ዌብሳይታቸው ላይ ደግሞ revrobotics.com ብላችሁ ዋና ዌብሳይታቸው ላይ በመግባት ማግኘት ትችላላችሁ። ይህም ዋና ዌብሳይታቸው ሲከፍት ይሄን ይመስላል። እንደምታዩት ስለ ሮቦቲክስ ማታውቁ ከሆነ እዚህ ጋር ሊያስተምራችሁ ይሞክራሉ። እንዲሁም ደግሞ እዚህ ጋር እቃዎቹ አሉ ማለት ነው። እነዚህ ናቸው በአጠቃላይ እቃዎቹ እዛ ጋር በኪት መልክ የመጡ። እዚህ ጋር ደግሞ ለብቻ አሉ። ለምሳሌ ድራይቭ ሀብ ወይም ደግሞ ቅድም ያየ ነው ይሄኛው ዲቫይስ $200 ይሸጣል። አሁን አውት ኦፍ ስቶክ ናቸው። ሲመጣ መግዛት ትችላላችሁ። እያንዳንዱ እዚህ ጋር ታገኛላችሁ። ሙሉ ኪቱን ከፈለጋችሁ ደግሞ ሾፕ ባይ ኮምፒቲሽን የሚለው ላይ መግባት ትችላላችሁ። ከዛ በኋላ ብዙ ውድድሮች አሉ። ከዚህ ውስጥ እኛ የቅድም ያየነው ፈርስት ግሎባል ውድድር የዚህ ነው፣ ግን ፈርስት ሮቦቲክስ እና ፈርስት ቴክ ቻሌንጅ ይባላል። ለምሳሌ ፈርስት ቴክ ቻሌንጅ ለብገቡ ብዙ አይነት እቃዎች ይኖራሉ ማለት ነው። እንደዚህ አይነት እቃዎች ሬቭ ስቴሽኑ እዚህ ጋር ላይ እስከነ ፕሌይስቴሽን እስከነ ጆይስቲኩ ሞተሮች ምናምን የያዘው ይሄኛው ኪቱ $350 ይሸጣል ማለት ነው። ስቲል አለ። አርቱ ካርታ አድርጋችሁ መግዛት ትችላላችሁ። እንዲሁም ደግሞ እንደዚህ አይነት እቺ የምታክል ሮቦት የተገጣጠመች ከዛና ተፈታታችሁ መስራት የምትችሉበት $850 ይሸጣል። ግን ስቲክ አውት ኦፍ ስቶክ ናቸው እነሱን። ይሄኛው እንደዚህ እስከነ ሀቦቹ ቻርጀሩን፣ ጆይስቲኩን፣ ባትሪውን ምናምን በ600 መግዛት ትችላላችሁ። እዚህ ጋር ደግሞ ድራይቭ ሀቡን ደግሞ $450 ምናምን ይሸጣል ማለት ነው።
ግን እዚህ ጋር እንደምታዩት እንደ ኦሪጂናሊ እዛ ጋር ያሉት ኪቶች እንደዚህ በበንድል የመጣው ኪት እንደዚህ ሙሉ እያንዳንዱ ዋጋ ይዞ ሳይሆን ፈርስት ግሎባል በራሱ ሬቭ ለፈርስት ግሎባል የሚያደርገው ቅናሽ ይኖራል። በዛ መስክ ገዝቶ ነው የላከው ማለት ነው። ለተማሪዎቹ ጀስት በፍሪ ነው ያገኙት ፈርስት ግሎባል የሚልክላቸው ኪቱን። እዚህ ጋር እንደምታዩት ኪቱን እንደዚህ ማግኘት ይችላላችሁ። የተለያዩ ጊሮች ምናምን $180 አለላችሁ ማለት ነው። እስከ ኔክስት ሮይኖች ብረቶቹ ምናምን እዚህ ጋር አሉላችሁ። የቂድም ኪት ቦክስ ምናምን ብራኬቶቹ ጊሮቹ እዚህ ጋር ታገኛላችሁ ማለት ነው። ኔክስት እያላችሁ ብዙ አይነት ኪቶች አሉ። ከዚህ ላይ ገዝታችሁ መጠቀም ትችላላችሁ ማለት ነው። ቃላይ ለዛሬ ይዤላችሁ መጣሁት አንቦክሲንግ ቪዲዮ ይሄን ይመስላል። እንደወዳችሁ ተስፋ አደርጋለሁ። ሙሉን እቃው ለማሳየት ጊዜ አይበቃም። አጠር ባለ ቪዲዮ ይሄን ይመስላል። በቀጣይ አዲስ ሌላ ያመጡት የሳተላይት ሊሰሩበት ያሰቡት አይነት ኪት አለ። ስለዚህ በቀጣይ ቪዲዮ እሱን ይዤላችሁ እመጣለሁ። ስለዚህ እሱ እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ደግሞ ይሄን ቪዲዮ እንድትደርሱ ተስፋ አደርጋለሁ። ስለዚህ ላይክ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።